የብልጽግና ስራ አስፈጻሚ ኮሚቴ በጎርጎራ ሀገራዊ ፖለቲካዊና ኢኮኖሚያዊ ጉዳዮችን በገመገመበት ወቅት ከተነሱ ጉዳዮች መካከል የገቢ አቅምን ማሳደግና ኮንትሮባንድን መከላከል የተመለከቱ ጉዳዮች ይገኙበታል። በግምገማው ባለፉት የለውጥ አመታት ከሀገር ውስጥና ከውጭ የሚገኘው ገቢ ማደጉን፣ ነገር ግን ኢትዮጵያ ካላት ትልቅ የኢኮኖሚ አቅምና የመልማት ፍላጎት አንጻር ውስንነቶች እንዳሉ ተመላክቷል። ገቢ በቁጥር ደረጃ እድገት ብናሳይም ከጂዲፒ ያለው ሬሾ በጣም ዝቅተኛ ነው። 6.8% ነው ከጂዲፒ የምናስገባው። እንደምንም 10 መድረስ አለበት። ይሄ መሻሻል ካልቻለ የምናስበውን ልማት ማምጣት አንችልም። በየከተማው፣ በየክልሉ፣ በየወረዳው፣ በየዞኑ በተቻለ መጠን ሰው ነጻ፣ ከሌብነት ነጻ የሆነ የፈጠነ ሰርቪስ አግኝቶ በዚያው ልክ ደግሞ ለወል እድገት ግብር መክፈል የሚችልበትን መንገድ ሲሪየስሊ ካልሰራን በቀር በጣም ሩቅ ነው ያለ ነው። በግምገማው የታክስ አስተዳደሩን በቴክኖሎጂ መደገፍና የፖሊሲ ማሻሻያዎችን የትኩረት አቅጣጫ አድርጎ መስራት እንደሚያስፈልግ ተገልጿል። በአንድ በኩል የታክስ አስተዳደሩ ጠንካራ እንዲሆን በማድረግ እንደዚሁም ደግሞ በቴክኖሎጂ በማስደገፍ አገልግሎቱን ቀልጣፋ፣ ፍትሐዊና ከስነ ምግባር ብልሽነት የጸዳ በማድረግ ኢኮኖሚው ያመነጨውን ገቢ አሟጦ መሰብሰብ የሚያስችል አቅም መገንባት ላይ ወደፊት በትኩረት መሰራት እንዳለበት፣ በሌላ በኩል ደግሞ የታክስ ቤዝን ሊያሰፉ የሚችሉ የፖሊሲ ማሻሻያዎች አሁን ተጀምረው በሂደት ላይ ያሉ ወደፊትም ደግሞ እየተጠኑ ወደ ታክስ ስርዓቱ መግባት ያለባቸው የታክስ መሰረት ማስፋት ላይ በስፋት እንደሚሰራና ይህም የትኩረት አቅጣጫ ሆኖ እንዲያዝ ተመላክቷል። የህገወጥ ንግዶች መበራከት የገቢ አሰባሰብ ሂደቱን እየፈተነው መሆኑ የተገመገመ ሲሆን አሁን አሁን እየታዩ ያሉ የታክስ ማጭበርበሮች እየረቀቁ መምጣታቸውን ተከትሎ ተቋሙ አሰራሩን በፍጥነት በማዘመን ሊሰራ እንደሚገባም ተመላክቷል። አሁን የተጀመረው ፋሽን ብዙ ምርቶች በስቶር ይቀመጣሉ፣ ቤት ይቀመጣሉ፣ በደሊቨሪ ነው የሚሄዱት፣ አናያቸውም። በጣም ከፍተኛ የሆነ ማጭበርበሮች አሉ። ይሄን አብሮ መሰልጠን ያስፈልጋል ማለት ነው። ሄደን ላስቲክ ቆጥረን አንገብር። ላስቲክ ትራንዛክሽናቸውን ማየት አለብን። በወርቅ ለምሳሌ ናሽናል ባንክ ኦቶሜሽን እየጀመረ ስለሆነ ከፍተኛ የወርቅ ኮንትሮባንድ ኢትዮጵያ ውስጥ ያለው ሽሬና አሶሳ ነው። ሽሬና አሶሳ ላይ ያለው የወርቅ ኮንትሮባንድ ፒክቸር በሲስተም ስታዩ ትደነግጣላችሁ። አብዛኛው ነገር ጥቂት ግለሰቦች ሽሬ ላይ ሆነው አሶሳ ላይ ሆኖ በኮንትሮባንድ ይዘርፋሉ። ህገወጥ ንግዶችን ከመቆጣጠር አንጻር በሚኒስቴር መስሪያ ቤቱ አሰራርን የማዘመን ስራዎች እየተሰሩ መሆኑን የገለጹት የገቢዎች ሚኒስትሯ በተለያዩ ፈተናዎች ውስጥ እያደገ የመጣውን የኢትዮጵያ ኢኮኖሚ ቀጣይነት እንዲኖረው ማስቻል በግምገማው የተቀመጠ አቅጣጫ መሆኑን ገልጸዋል። ኮንትሮባንድ የመከላከል ስራ በአንድ በኩል ህግ የማስከበር ስራው እንደተጠበቀ ሆኖ እንደ ተቋምም በትኩረት ይዘን እየሰራን ያለነው አገልግሎቱን ወይም ደግሞ የምርትና ቁሳቁሶች እንቅስቃሴ ዲጂታይዝ በሆነ መንገድ የመከታተል የቦርደራችንን በትክክል ማየት የሚያስችል የቴክኖሎጂ አማራጭ የመዘርጋት ላይ ነው። ብዙ ውስጣዊም ውጫዊም ችግሮች እየገጠሙ ባለበት ሁኔታም ጭምር ባልተቋረጠ ሁኔታ እያደገ የመጣ የኢትዮጵያ ኢኮኖሚ ቀጣይነት እንዲኖረው ማድረግ የቻለ ቢሆንም በስፋት መስራትና እንደ ፓርቲም እንደ መንግስትም ያስቀመጥነውን አይቀሬ የሆነውን የብልጽግና ራዕይ ለማሳካት የገቢው ሴክተር አፈጻጸም ወሳኝነት ያለው መሆኑ በስፋት አይተናል። ይህንኑ ተግባራዊ ማድረግ እንዳለብን ነው የተቀመጠው አቅጣጫ።